አንደበት የብሯና ልበጸጋዋ ምን መዝነው የርሷን ስብከት እርሷን ቶማር የሚችል ስፍራ የቱ ነው? የአምላክ እናት የአርምሞ እናት ዝምታዋ ግን ድንቅ ነው። የአምላክ እናት የአርምሞ እናት ዝምታዋ ግን ድንቅ ነው። የአንደበት የብሯን ኃይል በጸጋዋ ምን መዝነው የእርሷን ስብከት እርሷን ቶማር የሚችል ስፍራ የቱ ነው? የአምላክ እናት የአርምሞ እናት ዝምታዋ ግን ድንቅ ነው። የአምላክ እናት የአርምሞ እናት ዝምታዋ ግን ድንቅ ነው። ከሀያ ሁለቱ ፍጥረት ሰባቱን ባርምሞ የፈጠረ ልጇ በቀራንዮ ደግሞ በሸላቾቹ ፊት ዝም እንደሚል ጠቦት ባርምሞ አዳነን በሞቱ ገድሎ ሞት። የአንደበት የብሯን ኃይል በጸጋዋ ምን መዝነው የእርሷን ስብከት እርሷን ቶማር የሚችል ስፍራ የቱ ነው? የአምላክ እናት የአርምሞ እናት ዝምታዋ ግን ድንቅ ነው። የአምላክ እናት የአርምሞ እናት ዝምታዋ ግን ድንቅ ነው። ግብሯም እንደ ልጇ መልኳም እንደ አምላኳ ሁሉንም በልቧ መጠበቅ ታሪኳ በሚልክ ዝምታ ካርሳኒ ካጋቶን ቃልን ከለከለች የቃል እናት ስትሆን። የአንደበት የብሯን ኃይል በጸጋዋ ምን መዝነው የእርሷን ስብከት እርሷን ቶማር የሚችል ስፍራ የቱ ነው? የአምላክ እናት የአርምሞ እናት ዝምታዋ ግን ድንቅ ነው። የአምላክ እናት የአርምሞ እናት ዝምታዋ ግን ድንቅ ነው። የነቢያቱ ነው ጸሎቱን ብታደርስ አሰምታ ብትጮ ማርያም በመቅደስ ከነገረኝ በቀር ገብርኤል በብስራት ምንም አላክብል እመትትናናት ያንደበት የብሯን ኃይል በጸጋዋ ምን መዝነው
የእርሷን ስምክር እርሷን ቶማር የሚችል ስፍራ የቱ ነው? የአምላክ እናት የአርምሞ እናት ዝምታዋ ግን ድንቅ ነው። የአምላክ እናት የአርምሞ እናት ዝምታዋ ግን ድንቅ ነው። ባትጽፍ ከእርሷ ቅፍ አንድ ልጇ ወንጌል ባርምሞ ብጽና እርሷ ግናት ፊድ ቃል የተጻፈባት ጽሌናት ሰሌዳ ሕይወቷን አንብበን ልጇን እንረዳ። የአንደበት የብዕሯን ኃይል በጸጋዋ ብንመዝነው የእርሷን ስብከት እርሷን ቶማር የሚችል ስፍራ የቱ ነው? የአምላክ እናት የአርምሞ እናት ዝምታዋ ግን ድንቅ ነው። የአምላክ እናት የአርምሞ እናት ዝምታዋ ግን ድንቅ ነው።